ሰላም እንዴት አላችሁ ተመልካቾቼ እንዴት ከርማችሁ እንዴት ሰንብታችሁልኛል እኔ ሰላም ነኝ እግዚአብሔር ይመስገን ዛሬም በአዲስ ስራ ተገናኝተናል ዛሬ ደግሞ ቆስጣን ካሮትንና ቦለቄ በመጠቀም በጣም ቆንጆ የሆነ ምግብ እንሰራለን እንዴት ነው መስራ የሚለው ነገር አብረን እናያለን አብራችሁኝ ነው የዛሬው ምግብ ለመስራት የሚያስፈልገን ግብአት በዋነኝነት ቦለቄ እዚህ ጋር አለ የተዘፈዘፈ ቦለቄ ማለት ይችላልችሁ እኔ ምንድነው በረዶ የተቀመጠ ቦለቄ ነው ያመጣሁትኝ ከዛ መቀጠል ካሮት ፐርስሊ ወይም የስጎ ቅጠል ዲል ከሌላችሁ እንስላልን ማርክ ትችላላችሁ ከአሊያም ደግሞ አለማርክ ትችላላችሁ እነኚህ እንግዲህ ቃና የሚሰጡ ቅጠሎች ስለሆኑ ከሌለ የግድ ይደረጋል ማለት አይደለም ኢትዮጵያ እናገኝም ዲል የምትሉ ልጆች አላችሁ ማለት ነው እኔ ስለምወድ ያደረኩትኝ እናንተ እንስላል ካገኛችሁ ታረጋላችሁ አሊያም ዲል አሊያም ደግሞ ያለማርክ ይቻላል ማለት ነው የስጎ ቅጠል አለ ከዛ በመቀጠል እሸት ነጭ ሽንኩርት ካሮት ሎሚ ቃሪያ ቆስጣ ቀይ ሽንኩርት ዘይት ጨውና ቁንዶ በርበሬ ናቸው ከዛ እንግዲህ እሳቱን ነው መለኩሰው በመጀመሪያ ከዛም ትንሽ ጋልስትል ብረድስቷ ወይ መጥበሻዬ ዘይት አረጋለሁ ከዛ መቀጠል ሽንኩርቱን አዘጋጃለሁ ከዛ ዘይቱ ሲገል ትንሽ ጋል ሲል ማለት ነው እንደዚህ ዘይታችንን ሽንኩርታችንን ጨምራለን ከዛ በዘይቱ ትንሽ ሽንኩርታችንን ጠበስ እናደርጋለን ከዛ እንግዲህ እንደዚህ ጠበስ ከሚልን ድረስ ሽንኩርቱ ካሮታችንን እናስተካክላለን በቦለቄው ልክ የሚሆነው መከትፈው ታይቻላል እንደዚህ ማለት ነው ከዛ ካሮቱን እንጨምራለን አብረን ጠበስ እናደርጋለን ከዛ ቦለቄውን እንጨምራለን እሱንም አብረን ጠበስ እናደርጋለን ከካሮቱ ጋርና ከሽንኩርቱ ጋር ከዛ እንደዚህ ትንሽ ጠበስ ካደረግን በኋላ ቦለቄው አሁን ትንሽ እንዲበስልልን ብዙ ውሃ እናደርግበትን በትንሹ እንደዚህ የሚያክል ውሃ እናደርጋለን ምክንያቱም በረዶ ቤት የነበረ ስለሆነ ብዙ ሰዓት አይፈልግም ማለት ነው የናንተም የተዘፈዘፈ ስለሚሆን ወይም በረዶ ቤት ያለ ስለሚሆን ማለት ነው ብዙ ውሃ አይፈልግም ማለት ነው ይታያችኋል የጨመርኩት ውሃ በጣም ጥቂት ነበር ብዙ አልነበረም ቦለቄውን አብስሎት ውሃውን እየመጠጠ ነው ማለት ነው ቦለቄው የቦለቄውን አበሳሰል አሳያችኋለሁ ታያችኋል እንደዚህ የሚፈረከስ ነው ማለት ነው ታያችኋል ይፈረከሳል ነገር ግን ደግሞ ፍርስርስ እስከሚል ድረስ መጠበቅ መቻል የለብንም ስለዚህ አሁን ልክ ይህ በእንዲህ እንዳለ ቆስጣዬን ከትፌ እጨምራለሁ ማለት ነው ቆስጣው ደግሞ የራሱን ውሃ ስለሚያወጣ ይበስላል ማለት ነው እንደዚህ ገርደፍ አድርጌ ከትፌ ነው የምጨምረው እንደዚህ እንጨምረውና በተቻለን መጠን ወደታች ብረድስቱን እንዲነካ አድርገን ቆስጣውን ከደን እናረጋዋለን እንደገና ሙሽሽ እንዲል ማለት ነው ቆስጣውና ሌላ ቆስጣ እንድንጨምር
አያችሁት? አሁን ቆስጣው እየወረደ ነው። ከዛ አሁን እናደርጋለን መሰላችሁ? ጨው ጨምራለሁ። በቂ ነው ብዬ የማስበውን ያክል ቁንዶ በርበሬ፣ የሎሚ ፍቅፋቂ፣ ከዛ እዚህ ጋር ያዘጋጀሁት የእሸት ነጭ ሽንኩርት አለ። እሱ እንደዚህ ከትፌ ጨምራለሁ። እንዲሁም ደግሞ ዲል አለኝ። ከዛ መቀጠል የስጎ ቅጠል፣ እነኚህን ሶስቱን ቃና ያላቸው ቅጠሎች እንደዚህ ጨምራለሁ። ከዛ ትንሽ ከደን አደርገውና ቃናቸውን እንዲወስዱ አደርጋለሁ። በመቀጠል ያዘጋጀሁትን ቃሪያ ከትፈዋለሁ። ከዛ ቃሪያውንም እጨምራለሁ። ከዛ እዚህ ጋር ሎሚ አለኝ። ሎሚውን ጨምቅና የአንድ ሎሚ ጭማቂ ጨምርበታለሁ። ታያችኋል? የቀለሙ ምንድነው የሽታው ምን ብዬ ልንገራችሁ? ከዛ እኔ በጥሬው ከላይ ነስንሼ ልበላው የምችለውን ቃሪያ እዚህ ጋር አዘጋጃለሁ። ከሚሰጠው ድስት ውስጥ ገብቶ ከሚሰጠው ቃናም የበለጠ ደግሞ እንደዚህ ሳይበስል ስትበሉት እንዴት እንደሚጣፍጥ ልነግራችሁ አልችልም። አብራችሁ ከትፌ ያዘጋጃለሁ ማለት ነው። እቺን በሰና አስቀምጣለሁ። ጨው ቀምሳለሁ። እስቲ ከቆስጣው እንዲሁም ከመረቁ አድርጌ ጨውን ቀምሰዋለሁ። ቆስጣው በደንብ አልበሰለም። በቃ እንደዚህ ሲሆን በቃው ማለት ነው። ዋናው ቦለቄው መብሰሉ ነው። ቦለቄው ደግሞ የምፈልገውን ያክል በስሏል ማለት ነው። ስለዚህ ወዲያውኑ አውጣዋለሁ፣ ብዙ እንዳይበስልብኝ ቆስጣ። አሁን ደግሞ ለገበታ እናቀርበዋለን። እዩት። ወለቀው የወይራ ዘይት ካላችሁ ጥቂት የወይራ ዘይት እንደዚህ ከላይ ብታረጉበት ልነግራችሁ አልችልም። ከዛ ቃሪያችሁን የምትፈልጉት ያክል ከዛ ዳባችሁን በጎን እንደዚህ ዋፕ ዘሎ ወጣ። ዳቦ ራሱ ታይቷል። መልኩ እንዳለ ነው። ቆስጣው ራሱ እንደዚህ ሙትት ብሎ ጥፍቅብቅ አላለ። ታይቷል። ምን ብዬ ልንገራችሁ?
ከምላችሁ በላይ በጣም ነው የሚጣፍጠው ሎሚው ከቦለቄው ጋር ይሄ ቆምጠጥ የሚለው ነገር ይሄ ደግሞ የምንድነው ስሙ የእሸት ነጭ ሽንኩርት አለው ግን የለውም አይነት ስሜት ነው አፋችሁ ላይ ያለው ምክንያቱም እሸት ስለሆነ በጣም ግንን ያላለም ነጭ ሽንኩርቱ ቃና ያላቸው ቅጠሎቹ በጣም ቆንጆ ቃና እንዲኖረው አድርገውታል ማለት ነው እንዳያችሁት እንግዲህ ቶሎ ነው የሰራነው በጣም እንዲብስል ብሎ ንጥረ ነገሮች እስከሚያጣ ድረስ አይደለም ማለት ነው እዚህ ውስጥ እንግዲህ መብሰል ያለበት በዋነኝነት ቦለቄው እንጂ ሌሎች ግብአቶች ምንም መብሰል አያስፈልጋቸውም እንዳያችሁት በቶሎ ቆስጣችንን ጨምረን እንደዚህ አርገን መመገብ እንችላለን ማለት ነው ሁላችሁም እንደዚህ አርጋችሁ ሰርታችሁ ብትመገቡ ብዬላለሁ በተለይ በውጪ ሀገር የምንኖር ሰዎች ከሽሮና ከእንጀራ እንደመራቃችን መጠን እንግዲህ ፕሮቲን ለማግኘት ሁሉ ጊዜ ስጋ መመገብ የለብንም ብዬ አስባለሁ ጥራጥሬዎችን ከመንፈልገው ነገር ጋር እንደዚህ ቀላቅለን በመመገብ ተገቢውን ያክል ፕሮቲን እናገኝ ብዬ እላለሁ የዛሬው መልእክቴ ይሄ ነው በተረፈ እንግዲህ ለዛሬ የነበረኝ በጣም የሚጣፍጥ የቦለቄ ካሮትና ቆስጣ አሰራር ይሄን ይመስል ነበር አዲስ የሆናችሁ ቻናሌን ከወዳችሁ ሰብስክራይብ ማድረጋችሁን እንዳትረሱ ብዬላለሁኝ የሰራሁትን ደግሞ ካደነቃችሁና ይሄ ቻናል ይደግ እምትሉ ደግሞ በላይክ ፍቅራችሁን ግለጹ ብዬ እላለሁኝ በሌላ ቆንጆ ምግብ ስራ እስከምንገናኝ ሰላም ሁሉኝ ባይ ባይ